የማለዳወት የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳወት ጤና ይስጥልኝ። ይህ የማለዳወቅ ፕሮግራማችን ነው። ለዛሬ ማለዳ የያዝናቸውን ዜናዎች እናሰማለን። ርዕሶቹን እናስቀድም። የትግራይን መንግስት የክተት ጥሪ ተከትሎ በሺዎች የሚቆጠሩ ታጋዮች ትግሉን እየተቀላቀሉ መሆኑ፣ የአውሮፓ ህብረት በትግራይ ጉዳይ ላይ ዛሬ እንደሚመክር፣ ጠቅላይ ሚኒስትር አብይ ለቃሉ የማይታመን መሆኑ የአሜሪካን ባለስልጣናትን ማስቆጣቱ፣ በኢትዮጵያ የተቀሰቀሱ ግጭቶች ቀጥለው የኢሳያስ ወታደሮች በወለጋው ጦርነት መማረካቸውንና የውጭም ዜናዎች ይኖሩናል። መልካም ቆይታ። የትግራይን መንግስት የክተት ጥሪ ተከትሎ በሺዎች የሚቆጠሩ ታጋዮች ትግሉን መቀላቀላቸውን እንደቀጠሉ ከግንባር የደረሱን መረጃዎች ያመለክታሉ። ሰሞኑን የትግራይ ፕሬዝዳንትና የህወሓት ሊቀመንበር ታጋይ ዶክተር ደብረጽዮን ገብረ ሚካኤል፣ የፕሬዝዳንቱ አማካሪ ታጋይ ጌታቸው ረዳና በአሜሪካ የትግራይ መንግስት ተወካይ አምባሳደር ፍስሐ አስገዶም ባደረጉት ጥሪ መሰረት ዛሬም ድረስ በሺዎች የሚቆጠሩ ወጣቶች፣ ሴቶች፣ አርሶ አደሮች፣ የዩኒቨርሲቲ ተማሪዎች፣ ምሁራንና ሰራተኞች ወደ ትግሉ ሜዳ እየተቀላቀሉ ነው። ታጋዮቹ የትጥቅ ትግሉን እየተቀላቀሉ ያሉት ከትግራይ ብቻ ሳይሆን ከመሃል አገር ጭምር መሆኑ ደግሞ የብልጽግና አመራር የግፍ አካባቢ የማይመርጥ ምን ያህል ጸረ ህዝብ ድርጅት እየሆነ መምጣቱን እንደሚያሳይም ተጠቁሟል። አዲስ ወታደራዊ ሰልጣኞቹና ትግሉን በመቀላቀል ላይ ያሉትን ታጋዮች አነጋግሮ የድምጽ ወያነ ትግራይ ወኪል ከስፍራው እንደዘገበው ወራሪዎቹ በህዝብ ላይ ያደረሱ ያሉትን ጭፍጨፋዎች ለማስቆም ያለው አማራጭ የትጥቅ ትግሉን መቀላቀል ብቻ ሆኗል። ሰላማዊ አማራጭን ወደ ጎን በመተው በጦርነት ብቻ ልዩነቶችን ለመፍታት የሚንቀሳቀሰውን ወራሪ ኃይል እድሜ ለማሳጠር የትግሉ አካል ለመሆን በመብቃታቸውም ከልብ እንደተደሰቱ ታጋዮቹ ተናግረዋል። ወታደራዊ አሰልጣኞችና አዛዦችም በበኩላቸው የትግራይ ህዝብ በየጊዜው በሺዎች ወደ ትግሉ የሚቀላቀለው ወራሪዎቹ የሚፈጽሙትን ማለቂያ የሌለው ግፍ በወሬ ሳይሆን በአይኑ በመመልከቱ ነው ብለዋል። የታጋዮቹ ወኔና ለዚህ የተቀደሰ ዓላማ መስዋዕት ለመሆን ያላቸው ዝግጁነት የትግራይ ሰራዊት ወራሪዎቹን በአጭር ጊዜ ከትግራይ ጠራርጎ ለማስወጣት የጀመረውን እንቅስቃሴ እንደሚያፋጥንለትም ያላቸውን እምነት ገልጸዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በትግራይ ጉዳይ ላይ ዛሬ ይመክራሉ። የህብረቱ 27 ሀገራት የውጭ ጉዳይ ሚኒስትሮች ዛሬ በብራስልስ በዋነኛነት የሚነጋገሩት የህብረቱ ልዑክና የፊንላንዱ ውጭ ጉዳይ ሚኒስትር ፔካ ሃቪስቶ በመቀሌና በአዲስ አበባ ያደረጉትን ጉብኝት አስመልክቶ በሚያቀርቡት ሪፖርት ላይ ይሆናል። በትግራዩ ጦርነት እየደረሰ ያለውን የሰብአዊ ቀውስ ድጋሚ ለመመልከትና በጦርነቱ ዙሪያ ያሉ ለውጦችን ለመገምገም በመቀሌና በአዲስ አበባ ጉብኝት ያደረጉት ልዑኩ ሁኔታው ከመሻሻል ይልቅ ከቁጥጥር ውጪ ሆኗል ማለታቸው ይታወሳል። የብልጽግና አመራር በልዑኩ የመጀመሪያ ጉብኝት ትግራይን ለመጎብኘት አልፈለጉም ብለው ወቀሳ ያቀረቡባቸው ቢሆንም ልዑኩ በሁለተኛውና በመጨረሻው ጉብኝታቸው አካባቢው ድረስ ተጉዘው እና የሚመለከታቸውን አካላት አነጋግረው ተጨባጭ መረጃዎችን ይዘው መመለሳቸውም ይታወቃል። ልዑኩ ከትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል እና ከካቢኔ አባላቶቻቸውም ጋር በስልክ መነጋገራቸው ታውቋል። የህብረቱ የውጭ ጉዳይ ሚኒስትሮች በሪፖርቱ ላይ ከተወያዩ በኋላ ለህብረቱ መሪዎች የውሳኔ ሀሳብ እንደሚያቀርቡ ይጠበቃል። የአውሮፓ ህብረት የኤርትራ ሰራዊትና የአማራ ሚሊሻዎች የሚፈጽሙትን የዘር ማጥፋት ወንጀል በአስቸኳይ አቁመው ትግራይን ለቀው እንዲወጡ ከአሜሪካ ጋር ተመሳሳይ አቋም መያዙ ይታወቃል። ወራሪዎቹ እስካሁን ከትግራይ እንዳልወጡ በተባበሩት መንግስታት ድርጅትና በህብረቱ ልዑክ ፔካ ሃቪስቶ በመረጋገጡም የህብረቱ ውሳኔ ጠንከር ያለ እንደሚሆን ይገመታል። ጠቅላይ ሚኒስትር አብይ ለቃሉ የማይታመን መሆኑ እንዳሳዘናቸው የአሜሪካ ባለስልጣናት አስታወቁ። የአገሪቱ የጸጥታ ሁኔታ እንዳሳሰባቸውም ገልጸዋል። የጸጥታው ምክር ቤት በትግራይ ጉዳይ ላይ ለአምስተኛ ጊዜ በዝግ መነጋገሩን ተከትሎ የጆ ባይደን የብሔራዊ ደህንነት አማካሪ ጄክ ሱሊቫን እና ሴናተር ክሪስ ኩንስ ናቸው ተታለናል አይነት መግለጫ የሰጡት። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ግሪንፊልድ የመንግስታቸውን አቋም በግልጽ አስቀምጠውታል ያሉት የብሔራዊ ደህንነት አማካሪው
በተለይ የተካሄደ ያለው የሰባይ መብት ጥሰት ባስቸኳይ ይቁም፣ የኤርትራ ሰራዊትና የአማራ ሚሊሻም ትግራዩን ለቆ እንዲወጣ ደግመን እናሳስባለን ብለዋል። ይህ የማይሆን ከሆነ ግን ሌላ አማራጭ ሊወስዱ እንደሚችሉም ፍንጭ ሰጥተዋል። የጆ ባይደን የቀኝ እጅ እንደሆኑ የሚነገርላቸው ሴናተር ክሪስ ኩንስ በበኩላቸው አዲስ አበባ በነበሩበት ወቅት ጠቅላይ ሚኒስትር አብይ የኤርትራን ሰራዊት ተሳትፎ በማመን አስወጣለሁ ብሎ በአደባባይ ካወጀ በኋላ እስካሁን ምንም አይነት እንቅስቃሴ ያለማድረጉ አሳዝኗቸዋል። የሰብአዊ እርዳታዎች ያለምንም ችግር እንዲጓጓዙ እንቅፋት እንደማይሆንና በትግራዩ ጦርነት በዘር ማጥፋት ወንጀል የተሳተፉትን ወታደሮች ለሕግ ለማቅረብ የገባውን ቃል አለመጠበቁም አግባብ አይደለም ብለዋል ሴናተሩ። በአሁኑ ወቅት በትግራይና ከትግራይም ውጪ በአገሪቱ የቀጠለው ቀውስ በጣም እንዳሳሰባቸውም ነው ባለስልጣናቱ የተናገሩት። የአሜሪካው ሲቢኤስ ቴሌቪዥንና ሬዲዮ ድርጅት ፌስ ዘ ኔሽን የተባለው ፕሮግራም ላይ ትላንት ምሽት የቀረቡት በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ግሪንፊልድ በበኩላቸው የትግራዩን ጦርነት ጉዳይ ፕሬዝዳንቱ፣ ውጭ ጉዳይ ሚኒስትሩና እሳቸው በትኩረት እየተከታተልነው እንገኛለን ብለዋል። የሰብአዊ ቀውሱ፣ አስገድዶ መደፈሩና የዘር ማጥፋት ወንጀሉ በበቂ ማስረጃ ቀርቦ እያለ እስካሁን እርምጃ ለመውሰድ ለምን ዘገያችሁ ተብሎ የተጠየቁት አምባሳደሯ አሜሪካ በጉዳዩ ላይ በቂ ማስረጃ ያላት ሲሆን ሌሎቹም የጸጥታው ምክር ቤት አባላት ተመሳሳይ አቋም እንዲኖራቸው ለማድረግ ሲባል ነው እርምጃዎቹ የዘገዩት ነበር መልሳቸው። እስካሁን ችግሩን ለማስወገድ የተወሰዱት እርምጃዎች በቂ ናቸው ብለን ስለማናምንም የተጠናከረ እንቅስቃሴ እናደርጋለን ብለዋል አምባሳደሯ። የባለስልጣናቱን አስተያየት ተከትሎ የፖለቲካ ተንታኞች እንዳሉት አሜሪካ የጸጥታው ምክር ቤት በወራሪዎቹ ላይ ተመሳሳይ አቋም የማይዝ ከሆነ የተናጠል እርምጃ ለመውሰድ ማሰቧን ፍንጭ የሰጠ ነው ብለዋል። የትግራይ መንግስት ፕሬዝዳንትና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትላንት በሰጡት መግለጫ ዲፕሎማሲያዊ ጫና ተገቢ ቢሆንም የዘላቂ ድል ምንጭ ውስጣዊ ጥንካሬ ነው ማለታቸውን መዘገባችን ይታወሳል። የማለዳው በኢትዮጵያ የተለያዩ አካባቢዎች የተቀሰቀሰው ግጭት ዛሬም እንደቀጠለ ነው። ቀውስ ውስጥ የገባው የብልጽግና አመራር በፈጠረው ችግር በኦሮሚያ፣ በአማራና በቤኒሻንጉል ክልሎች ከግጭት ያለፉ መደበኛ ጦርነቶች እየተካሄዱ ይገኛሉ። የአማራ ትምክተኛ ተስፋፊ ሚሊሻ አባላት ሰሞኑን በአደባባይ በገለጹት መሰረት ቤኒሻንጉል ክልል መተከል ዞን ዳንጉር ወረዳ ጉብላ ከተማ ገብተው ንጹሃንን ገድለዋል፣ ቤት ንብረትም አውድመዋል። በምዕራብ ትግራይ እንዳደረጉትም ህዝቡን በማንነቱ ብቻ ገድለዋል፣ የጤና ተቋማት፣ የመንግስት መስሪያ ቤቶችንና ሱቆችንም አቃጥለዋል። በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ ዞኖች የተቀሰቀሰው ግጭትም ከመንግስት አቅም በላይ መሆኑን የየዞኖቹ አመራሮች ገልጸዋል። ባጣዬና በሸዋሮቢት የነበሩ እስረኞችም ወጥተዋል። ህዝቡም ወደ ደብረ ሲና እና ወደ ደብረ ብርሃን እየተሰደደ ይገኛል። ጦርነቱ ማንነታቸው ባልታወቁና በበቂ ሁኔታ በታጠቁ ኃይሎች መካከል እየተደረገ ሲሆን በርካታ ዜጎች ተገድለዋል፣ ቤቶች ተቃጥለዋል። የደሴ አዲስ አበባ መንገድም እንደተዘጋ ይገኛል። በሰሜን ጎንደርም የአማራ ሚሊሻና የኢትዮጵያ ወታደሮች በቅማንት ህዝብ ላይ የከፈቱት የማጥቃት እርምጃ ከሽፎ ከፍተኛ ኪሳራ እየደረሰባቸው እንዳለ ከስፍራው የተገኘው መረጃ ይጠቁማል። በመልሶ ማጥቃቱ አጣብቂኝ ውስጥ የገቡት የአማራ ሚሊሻና የኢትዮጵያ ወታደሮች ቅማንቶች ብቻቸውን ሳይሆን የህወሓትም ድጋፍ አላቸው በማለት ሽንፈታቸውን ላለመቀበል እየሞከሩ ናቸው። በሌላ በኩል በኦሮሚያ ክልል በኦሮሞ ነጻነት ሰራዊትና በብልጽግና ወታደሮች መካከል እየተካሄደ ያለው ጦርነት እንደቀጠለ ሲሆን በጦርነቱ በርካታ የብልጽግና የአማራ ሚሊሻና የኤርትራ ወታደሮችም ጭምር መደምሰሳቸውና መማረካቸውን ከአካባቢው የሚወጡ የቪዲዮና የምስል ማስረጃዎች ይጠቁማሉ። ኢትዮጵያ ውስጥ የተፈጠረው ችግር ከብልጽግና አቅም በላይ እንደሆነ በተደጋጋሚ ሲገለጽ ቆይቷል። የማለዳው በመጨረሻም የሩሲያው ተቃዋሚ መሪ በእስር ላይ ያሉ የሚሞቱ ከሆነ አሜሪካ እርምጃ እንደምትወስድ ዝታለች። የአሜሪካው ፕሬዝዳንት ጆ ባይደን የብሔራዊ ደህንነት አማካሪ ጄክ ሱሊቫንን ጠቅሶ አልጀዚራ እንደዘገበው የሩሲያ ፕሬዝዳንት ፑቲን ተቃዋሚ መሪ በእስር ቤት ውስጥ እያለ ከሞተ አሜሪካ ለጊዜው በይፋ ያልገለጸችውን እርምጃ እንደምትወስድ አስጠንቅቀዋል። የተቃዋሚ መሪውን ህይወት አደጋ ላይ መሆን ለማውገዝ
በሞስኮ ለመጪው ረቡዕ የተቃውሞ ሰልፍ ተጠርቷል። የአሜሪካ መንግስትን አስተያየት ተከትሎ በእንግሊዝ የሩሲያ አምባሳደር በሰጡት ማብራሪያ ተቃዋሚ መሪው በእስር ቤት እያለ አይሞትም በማለት ለአሜሪካ ዛቻ ቀጥተኛ መልስ ከመስጠት ተቆጥበዋል። የሩሲያ መንግስትንና የቭላድሚር ፑቲንን ፖለቲካ የሚተቹት ተቃዋሚው መሪ ናቫልኒ የእስር ቤቱ አያያዝ ሰብአዊነት የጎደለው ነው በሚል የጀመሩት የረሃብ አድማ ሕይወታቸውን አደጋ ላይ እንደጣለው መዘገባችን ይታወሳል። ሩሲያና አሜሪካ ከሳይበር ጥቃትና ከምርጫ ጣልቃ ገብነት ጋር በተያያዘ ሰሞኑን ዳግም ሰጣ ገባ ውስጥ መግባታቸው ይታወቃል። ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። ሰላም። የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው የማለዳው።